ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ከወራት በፊት በሞያሌ የሰው ህይወትን መጥፋት ያስከተለውን አደጋ ጥቃት አድርሰዋል ተብለው የተጠረጠሩት በግዳጅ ላይ ያሉ የመከላከያ አባላት በመሆናቸው ጉዳዩ በጦር ፍርድ ቤት እንደሚታይ በመገናኛ ብዙሃን መነገሩ ይታወሳል። ለመሆኑ የጦር ፍርድ ቤት ምን አይነት የወንጀል ክሶችን ያያል? የጦር ፍርድ ቤትስ ከመደበኛው ፍርድ ቤት በምን ይለያል? የጦር ፍርድ ቤት በውጭው ዓለም በተለያየ ስምም ቢሆን የተለመደ ነው። በኢትዮጵያም በደርግ ጊዜ የነበረው የጦር ፍርድ ቤት ስልጣንና ዓላማው የተለየ ቢሆንም ከቀድሞ ጀምሮ የጦር ፍርድ ቤት መኖሩ ይታወቃል። በ1987 ዓ.ም ህገ መንግስቱ ከተደነገገ በኋላ በወጣው የመከላከያ ሰራዊት አዋጅ ስለ ወታደራዊ ፍርድ ቤቶችም ደንግጓል። ድንጋጌዎቹ በግዳጅ ላይ ያለ ወታደር በሚፈጽማቸው ማናቸውም ወንጀሎች ላይ የሚቀርበውን ክስና የሚከተለውን ቅጣት አመልክቷል። በወታደራዊ ግዳጆች ውስጥ የሚፈጸሙ ወንጀሎችን ሲተነትናቸው መሸሽ፣ ሀገር ክዳትንና የመሳሰሉትን ይጠቅሳቸዋል። ከነዚህም በተጨማሪ በግዳጅ ላይ ያለ ወታደር የሚፈጽማቸው ወንጀሎች የትኞቹ እንደሆኑ የህግ ባለሙያው አቶ አሮን ደጎል ያብራሯቸዋል። በግዳጅ ላይ ያለ ወታደር በሚፈጽማቸው ማናቸውም ወንጀል፣ ደረቅ ወንጀል ሊሆን ይችላል። ወታደር እንደመሆኑ መጠንና ግዳጅ ላይ ያለ እንደመሆኑ መጠን በዛ ግዳጅ ላይ ባለበት ሁኔታ ወንጀል ቢፈጽም፣ ደረቅ ወንጀል ቢፈጽም፣ ለምሳሌ አስገድዶ መድፈር ሊሆን ይችላል፣ ግድያ ሊሆን ይችላል፣ ስርቆት ሊሆን ይችላል፣ በዚህ ፍርድ ቤት ነው የሚከሰሰው። በእነኚህ ህጎች ነው የሚዳኘው ማለት ነው። በግዳጅ ላይ ያለ ወታደር ሲቪሎችን ሲገድል የጦር ወንጀል ተብሎ የተደነገገውን ዓለም አቀፍ ህግም እንደሚያጠቃልል የህግ ባለሙያው ይናገራሉ። የጦር አባላት ወይም ደግሞ ወታደሮች ወይም ደግሞ የሚሊተሪ አባላት በሲቪሉ ላይ፣ በጠላት ላይ፣ በቁስለኞች ላይ፣ በጦር ምርኮኞች ላይ የሚፈጽሙት ወንጀል ነው እና ርዕሱም እንደምናየው ዓለም አቀፍ ህጎችን በመጣስ የሚፈጸሙ ወንጀሎች ነው የሚለው። ይሄ ኢቨን በይርጋም አይታገድም፣ ይቅርታና ምህረትም አያሰጥም በኢትዮጵያ ህገ መንግስት ላይ በሰፈረው መሰረት ማለት ነው። እና በዓለም አቀፍ ደረጃም ዎር ክራይምስ፣ ጄኖሳይድ፣ ክራይምስ አጌንስት ሂውማኒቲ ተብለው የሚባል ካታጎራይዜሽን ተሰጥቷቸዋል። በተለይ 1948ን የጄኖሳይድ ክልከላን ኮንቬንሽን በምናይበት ሰዓት የዘር ጭፍጨፋ፣ የጦር ወንጀል፣ ሰብአዊ ፍጡር በሰብአዊነት ላይ የሚፈጸሙ ወንጀሎች የጦር ወንጀሎች ናቸው። ኢቨን በይርጋ ሊታገዱ አይችሉም። ከ30 ከ40 ከ50 ዓመትም በኋላ በቁጥጥር ስር ቢሆኑ ክስ ሊመሰረትባቸው ይችላል። ይቅርታና ምህረትም አያሰጡም። ይሄ በኢትዮጵያ ህገ መንግስት በግዳጅ ላይ ያለ ወታደር የሚፈጽማቸው ወንጀሎችም እንደየደረጃቸው እስከ ሞት የሚያደርስ ቅጣት ሊያስጥሉ እንደሚችሉ ተደንግጓል። ብዙ ናቸው እንትኖቹ ድርጊቶቹ። ከ5 ዓመት እስከ 25 ዓመት ለመድረስ በሚችል ጽኑ እስራት ወይም ነገሩ በጣም ከባድ በሆነ ጊዜ በእድሜ ልክ ጽኑ እስራት ወይም በሞት ይቀጣል ይላል። በዚህ መልኩ ነው ቅጣቱም ያው ከበድ ያለ ነው። እንግዲህ የሞት ቅጣት ሲወሰን ዞሮ ዞሮ በሪፐብሊኩ ፕሬዚደንት ጸድቆ ነው። የመዳኘት ስልጣን እንደተሰጣቸው ሌሎች አካላት ሁሉ የጦር ፍርድ ቤት የሚወስነውን ውሳኔም መደበኛው ፍርድ ቤት የማየት የማረምም ሆነ የመሻር መብት አለው። በቀዳሚ ወታደራዊ ፍርድ ቤትና በይግባኝ ሰሚ ወታደራዊ ፍርድ ቤት የሰጠ የመጨረሻ ውሳኔ መሰረታዊ የሆነ የህግ ስህተት ያለበት ሆኖ ሲገኝ የፌዴራል ጠቅላይ ፍርድ ቤት ጉዳዩን በሰበር የማየት ስልጣን አለው ይላል። ስለዚህ ሁሉም ከመደበኛው ጁዲኬቸር ወይም ደግሞ ከመደበኛው ፍርድ ቤቶች ስትራክቸር ውጪ ያሉ በህግ የመዳኘት ስልጣን የተሰጣቸው ፍርድ ቤት የሚል ስያሜም ተሰጣቸው ልክ እንደ ጦር ፍርድ ቤት ወይም ሌሎች አካላት ተብለውም እንደ ህገ መንግስቱም ሪፈር የተደረጉት ዞሮ ዞሮ ከዋናው የሁሉም ፍርድ ቤቶች የበላይ ከሆነው ከፌዴራል ጠቅላይ ፍርድ ቤት ሪቪው ሲስተም ውጭ አይሆኑም ማለት ነው። በአስፈጻሚው የመከላከያ ሚኒስቴር ስር የሆነው የጦር ፍርድ ቤት በብዙዎቻችን ዘንድ የመጨረሻና ወሳኝ ሆኖ ስለሚታይ በልዩ ስሜትና ስጋት ይታያል። አቶ አሮን እንደሚሉት ግን እንዲህ አይነቱ ግንዛቤ ከልማድ የመጣ እንጂ ህጋዊ እውነታ የለውም። የጦር ፍርድ ቤት ዳኞችስ የሚሰየሙት እንዴት ነው? ቁጥር አንድ ቀዳሚ ወታደራዊ ፍርድ ቤት በሚከተሉት ባለስልጣኖች ወይም በእነርሱ ውክልና በተሰጠው መኮንን ጥሪ ይሰየማል። በጦር ኃይሉ ጠቅላይ አዛዥ፣ በሚኒስትሩ፣ በጦር ኃይሎች ጠቅላይ ኤታማዦር ሹም፣ በኮር ወይም በኃይል አዛዥ ይላል። የይግባኝ ሰሚ ወታደራዊ ፍርድ ቤት በጦር ኃይሉ ጠቅላይ አዛዥ ጥሪ ደግሞ ይሰየማል። በዚህ መልኩ ነው የሚሰየመው። የጦር ኃይሉ ጠቅላይ አዛዥ የሚለው የኢፌዴሪ ጠቅላይ ሚኒስትር ነው። ዞሮ ዞሮ
በመከላከያ ሚኒስቴር ስር ያለ ፍርድ ቤት እንደመሆኑ መጠን ካስፈጻሚው አፖይንትመንትና ካስፈጻሚው ሱፐርቪዥን አይወጣም። ለዛም ነው የፌደራል ጠቅላይ ፍርድ ቤት በሰበር ስልጣኑ ውሳኔዎችን እንዲከልስ ስልጣን የሰጠው። የጦር ፍርድ ቤት ተቋቁሟል ማለት በተለየ የወንጀል ህግ ድንጋጌ ይመራል ማለት እንዳልሆነ የሚናገሩት አቶ አሮን ደጎል የሚለየው የዳኝነቱ ስነ ስርዓትና ተቋም ብቻ ነው ይላሉ።